ሰላሙ ጉዳይ እንደ ኦሮሚያ ከዚህ በፊት ችግር ነበር። ይሄ ችግር ያለ ነው። ይሄ ስራ የተሰራው ይሄን ስራ ለማስተካከል ለሚመጣው አመት አዲሱን አመት በስርዓቱ ስራው እንዲሰራ ሰላሙ ሁሉም ዞን ውስጥ እንዲሰፍን ይሄ የምክር ቤትም አባል እንደዛውም ደግሞ አስፈጻሚ አካልም ይሄን ነገር ትኩረት እንዲሰጥ እየተነሳ ነው ማለት ነው። አቅጣጫ እየተቀመጠ ነው። እንግዲህ ለሚመጣው ሁሉም ዞን ውስጥ ሁሉም ቀበሌ ውስጥ ሰው በሰላም ወጥቶ በሰላም እንዲገባ ጋራንቲ እንዳለው እንዲሰራ አቅጣጫ ይቀመጣል ብለን ነው ከገንገማው ጻር ምናየውን ነገር ለማስቀመጥ መሞከረው። ስለዚህ ይሄ ጥሩ ነው ብዬ ገምታለሁ። ድም ነገኛ ድም እጆፊ ሙርቴሳዳ ድም ሙርቴሶ ታአኒ ኢሳን ድም ሙርቴሶ ታአንከና ዩ ነገኝ እንጭራ። የሰላም ጉዳይ ወሳኝና ዋነኛው የተያየነበት ሐሳብ ነው። ምክንያቱም ሰላም ከሌለ ሀገር የለም። በሌላ በኩል ልማትም ከሌለ ሀገር መቀጠል አትችልም። ስለዚህ ሰላምና ልማትን እንዴት አንድ ላይ ማስኬድ እንችላለን የሚለው ጉዳይ ላይ በስፋት ተወያይተናል። ለተፈጻሚነቱም ሁሉም የጨፌ አባላት ሳንከፋፈል ለክልላችን ብሎም ለሀገራችን ሰላም መስራት እንዳለብን መግባባት ላይ ደርሰናል። ወን በክኑ ትንገኙ እንጅሩ የቹ በርባዴ በዋናነት ተነሳ እንደ ሀገሪቱም እንደ ኦሮሚያም አሁን ሀገሪቷንም ክልሏንም እየፈተነ ያለ የሰላም እጦት ጉዳይ ነው። ይሄ በዋናነት አጀንዳ ሆኖ ሪፖርትም ላይ ቀርቧል። ምክር ቤት አባላትም እነዚህን ይሄ ጉዳዮች በዋናነት ሲያነሳ ነው ነበረ። የክልሉ አመራሮችም ቀሪ ስራ ቢኖርም ተወሰነ ስራዎች ተሰርተዋል፣ መሻሻሎች እንዳሉ ገልጸዋል። ነገር ግን በየቦታ በየዞኑ በየአካባቢው የሚነሳ ነገሮች አሁንም ሙሉ በሙሉ መፍትሄ ያገኘ ስላልሆነ ብዙ ስራ የሚጠብቅ ነው። ምክር ቤቱም ስራ አስፈጻሚዎችን ተባብሮ በጋራ ሆኖ ብዙ ስራ መስራት እንደሚጠበቅበት ነው የሚያመላክተው ማለት ነው። እና በዋናነት ይሄ ነው የተነሳ ሰላም ጉዳይ ብዙ ስራ ይጠብቀናል።